ዝቅተኛ የወሲብ ፍላጎት ያላቸው ሰዎች የሞት ተጋላጭነታቸው ከሌሎች ከፍ ያለ ነው ሲል አንድ ጥናት አመለከተ ወሲ ባለመፈጸም ከወንዶች ይልቅ ሴቶችን የበለጠ እንደሚጎዳም ጥናቱ ጠቁሟል በጥናቱ እንደተገለጸው የወሲብ ስሜት ማጣት ስለ ጤና ሁኔታ ፍንጭ ይሰጣል ተብሏል የጃፓኑ ማጋታ ዩኒቨርሲቲ ተመራማሪዎች ወሲብ እና ጤና ያላቸውን ዝምድና በሚመለከት ለዓመታት ሲያደርጉት የነበረውን ጥናት ይፋ አድርገዋል በጥናቱ ላይ እድሜያቸው 40 እና ከዛ በላይ የሆኑ ሺህ ገደማ ሰዎች የተሳተፉ ሲሆን በዚህ ጥናት መሰረትም ዝቅተኛ ዮሴፍ ፍላጎት ያላቸው ሰዎች ቶሎ የመሞት እድላቸው ከፍተኛ እንደሆነ ተገልጿል። እንዲሁም የሰዎች ዮሴፍ ፍላጎት ማጣት ስለጤናቸው ይናገራል የሚሉት እነዚህ ተመራማሪዎች አልኮል መጠጣት ሲጋራ ማጨስ የካንሰር ህመም የስኳር ህመም የደምግፊት የክብደት መጨመርና ጭንቀት ዮሴፍ ፍላጎትን ይገድላሉ ተብሏል። በጥናቱ መሰረት ዮሴፍ ፍላጎት ማጣት በሴቶች በህይወት የመቆየት እድሜ ላይ ያለው ጉዳት አነስተኛ ነው። በእድሜ የገፉ ወንዶች የወሲብ ፍላጎት ማጣት በሽታ የመከላከል አክማቸውን በማዳከም ለተለያዩ ሕመሞችና በሽታዎች እንደሚያጋልጣቸው ተጠቁሟል እድሜያቸው ከአርባ በላይ የሆኑ ሰዎች ወሲብ የማይፈጽሙት ከሚፈጽሙት ጋር ሲነጻጸሩ በሁለት እጥፍ የመሞት እድል አላቸውም ተብሏል ይሁንና ጥናቱ እነዚህ እድሜያቸው የገፉ ሰዎች በየስንት ጊዜው ወሲብ ቢፈጽሙ የተሻለ ነው ለሚለው መፍትሄ አላቀረብም